አምስት ደቂቃ ባነሰ ውስጥ ከአምስት ዶላር እስከ 15 ዶላር በተደጋጋሚ ማግኘት ትፈልጋላችሁ? በዛሬ ቪዲዮ ላይ በጣም ወሳኝ የሆነ ስትራቴጂ ነው ይዤላችሁ የመጣሁት። ይህንን ስትራቴጂ ማንም ሰው መስራት ይችላል። ምንም ኤክስፒሪንስ የሌለው ሰው ራሱ ከመሬት ተነስቶ መስራት ይችላል ማለት ነው። ከእናንተ ግን አንድ ነገር ይጠበቃል። እስከ መጨረሻ ድረስ ማየታችሁን ወይም ደግሞ መከታተላችሁን እንዳትዘነጉ። ለምን ትንሽ ግር ካላችሁ ይህ የማሳያችሁ ስትራቴጂ ትንሽ ሊያስቸግራችሁ ይችላል ማለት ነው። ለዛ እስከ መጨረሻ ድረስ መከታተላችሁ እንዳትረሱ። አብራችሁን ቆዩ። ሰላም ውድ ያላዛር ውሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን ለ2013 በሰላም አደረሳችሁ። በዚህ ዓመት ያሰባችሁት ሁሉ እንዲሳካላችሁ እመኝላችኋለሁ። በዚህ ቻናል ላይ አዲስም ከሆናችሁ ሰብስክራይብ ማድረጋችሁን ለ2013 ሰብስክራይብ ማድረጋችሁን አጠገብም ያለውን የደወል ምልክት መንካታችሁን እንዳትረሱ። በዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ የስኬታማ ሰዎችን ስኬት የምናጋራበት ቻናል ነው። ለዛ ሰብስክራይብ ስታደርጉ ምንም አይነት አዳዲስ ኢንፎርሜሽን እና አዳዲስ ስትራቴጂዎች አያመልጣችሁም ማለት ነው፣ እና ደግሞ ቀዳሚ ትሆናላችሁ ማለት ነው እኔ በማሳያችሁ ስትራቴጂ። ለዛ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ዛሬ ቪዲዮ እንገባለን። እሺ ጋይስ፣ በዛሬ ቪዲዮ ኮሜንት ሪኩዌስት ተደርጎልኝ ነበረ። እዚህ ጋር እንደምታዩት ብሮ ለምን ፋይቨር ላይ እንዴት መስራት እንደሚቻል ብታሳየን ብሎ ፋሲል ከተማ የሚለው ሪኩዌስት አድርጎልኝ ነበረ። ለዛ እሱን ደግሞ ሪኩዌስት በመከተል የዛሬን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮ እንገባለን ማለት ነው። እሺ ጋይስ፣ ቅድም እንዳያችሁት ኮሜንቱን ፋይቨር ላይ እንዴት እንደሆነ ብታሳየን ብሎ ፋሲል ከተማ የሚባል ኮሜንት አድርጓል ማለት ነው። ለዛ ጋይስ ፋይቨር በጣም በጣም ወሳኝ ፕላትፎርም ነው ጋይስ። በጣም ብዙ ሰው በፋይቨር ብዙ ብዙ ብር ያገኛል ማለት ነው። ከኤኒዌር ኢን ዘ ወርልድ ሆነን በዚህ ፋይቨር በሚባለው ዌብሳይት በጣም በጣም ብዙ ብር ማግኘት እንችላለን ካወቅንበት ማለት ነው። ለዛ ጋይስ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ፣ አንዳንድ ግር የሚል መንገዶች ስላሉት ማለት ነው። ለዛ ፋይቨር ምንድን ነው? በመጀመሪያ ፋይቨር ማለት ፍሪላንሲንግ ዌብሳይት ነው። ፋይቨር ማለት ፍሪላንሲንግ ዌብሳይት ከዚህ በፊትም አንድ ቪዲዮ ላይ አውርቻለሁ። ፍሪላንሲንግ ማለት ማንም ሰው መጥቶ ትናንሽ የሆኑ ታስኮች ራሱ መስራት ከሰነፈ ወይም ደግሞ ራሱ መስራት ካልቻለ እዚህ ላይ መጥቶ ሰው ሀየር የሚያደርግበት ነው ማለት ነው። ለዛ እዚኛ ላይ እዚህ ዌብሳይት ላይ ማንም ሰው መጥቶ ሰው ሀየር ማድረግ ይችላል፣ ተቀጥሮም ደግሞ መስራት ይችላል ማለት ነው። እና የፈለግነውን ነገር እዚህ ላይ መተን የፈለግነው አይነት ስራ አለልን ጋይስ፣ የፈለግነው ማለት ነው። እኛም ስራ ማቅለል ከፈለግን አንዳንድ ሰው አለ ብዙ ብር ያለው ከሰዓት ብዙ ብር ያለው ሰው አለ። አንዳንድ ሰው ደግሞ ሰዓት አለው በጣም ብዙ፣ ግን ብር ደግሞ የለውም። ለዛ በአብዛኞቹ ኦንላይን የሚሰሩ ሰዎች ደግሞ እንዳልኳችሁ ሰዓት ነው ያለን። እኛ ኦንላይን የምንሰራ ሰዎች ሰዓት ብዙ ሰዓት አለን፣ ግን ብዙ ብር የለንም። ግን እንዳልኳችሁ ብዙ ብር ያለው ሰው ደግሞ እዚህ ጋር ይመጣና ሀየር ያደርጋል ማለት ነው። ለምን? ጊዜውን የሚቆጥባል። ለምን? ብር ስላለው ማለት ነው። እኛን ሀየር ያደርገናል ማለት ነው። ለዛ እንዳልኳችሁ የፈለግነውን አይነት ስራ መተን እዚህ ጋር መስራት እንችላለን ማለት እንደፈለግነው። አሁን እዚህ ጋር እንደምታዩት ሎጎ ዲዛይን አለን፣ ወርድ ፕሬስ አለን፣ ቮይስ ኦቨር አለን፣ ቪዲዮ ኤክስፕሌነር አለን፣ ሶሻል ሚዲያ የፈለግነው ጋይስ እዚህ ጋር አንሊሚትድ የሆኑ ስራዎች ነው ያሉት። አንሊሚትድ ማለት እንደፈለጋችሁ እዚህ ጋር ማየት ትችላላችሁ። ግራፊክስ ዲዛይን አለ፣ ዲጂታል ማርኬቲንግ አለ፣ ራይቲንግ ኤንድ ትራንስሌሽን አለ። እንደውም ከዚህ በፊት ቀደም ያለ ቪዲዮ ስለ ራይቲንግ እና ስለ ትራንስሌሽን ሰርች አለው። እዚህም ዌብሳይት ላይ ራይቲንግ እና ትራንስሌሽን ይገኛል ማለት ነው። ለዛ መጀመሪያ እንደመጣችሁ እዚህ ጋር ጆይን ብላችሁ ጆይን ታደርጋላችሁ ማለት ነው። እና ጆይን ስታደርጉ ጋይስ እዚህ ጋር በጣም ቀላል ነው። በፌስቡክም ጆይን ማድረግ ትችላላችሁ፣ በጉግልም ጆይን ማድረግ ትችላላችሁ፣ አፕልም ደግሞ አፕል አካውንት ካላችሁም ደግሞ በአፕል ጆይን ማድረግ ትችላላችሁ ማለት። ለዛ ምንም ፓስወርድ ምናምን ምናምን መሙላት አይጠበቅብንም ማለት ነው። ከፈለጋችሁ ደግሞ እዚህ ጋር በኢሜይልም ኢንተራችሁን ኢሜይላችሁን ኢንተር አድርጋችሁ ከዛ ኮንቲኒ ብላችሁ ከዛ ፓስወርድ አውጥታችሁ ክሬት ማድረግ ትችላላችሁ ማለት ነው። ለዛ ግን እኔ ኢዚየስት ኦፕሽን ብዬ ማስበው እነዚህን ነው ማለት ነው ጋይስ። ለዛ ጋይስ ይህንን ዌብሳይት እንደ ሁለት አድርገን መጠቀም እንችላለን ማለት ነው።
መጠቀም እንችላለን አሰ ሴለር መጠቀም እንችላለን ማለት ነው ምንገዛ ከሆነ አሰ ባየር እዚህ ጋር እንደምታዩት አሁን ስዊች ቱ ሴሊንግ ይላል ስዊች ቱ ባይንግ አርገው ነው አሁን ይሄ የምታዩት የባይንግ ነው ማለት ለዛ ጋይክስ እንደዚህ አርገን ነው ስራ መስራው ማለት ይሄ ሁሉ አሁን እዚህ ጋር መታያቸው ሰራተኞች ናቸው የፋይቨር ሰራተኞች ናቸው ማለት ለዛ እንዳልኳችሁ አንሊሚትድ የሆኑ ብዙ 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 ስራዎች አሉልን ማለት ነው ጋይስ ለዛ እንደምታዩት አሁን እዚህ ጋር አይ ዊል ሪሙቭ ኤኒ ኢሜጅ 24 አወር ዊዝ ባክግራውንድ ሪሙቨር ማለት ነው እዚህ ጋር እዚህ ጋር ደግሞ አውል ኦፕቲማይዝ ወርድፕረስ ዌብሳይት ባይ ዩስት ኤስኢኦ ምናምን ይላል ለዛ እዚህ ጋር ብዙ ብዙ ስራዎች አሉ ማለት እዚህ ጋር እንደምታዩት አውል ሼር ቱ ማይ ኦቨር 3k ትዊተር ሶሻል ሚዲያ ፎሎወር ማለት እና ጋይስ እዚህ ጋር ብዙ ሰው የማያውቀው ነገር ማለት ነው እኛ በጣም በዚህ አድቫንቴጅ መውሰድ እንችላለን ማለት ለዛ ጋይስ ከመጨረሻው ድረስ መከታተላችሁ እንዳትረሱ በጣም በጣም ምርጥ ቴክኒክ አሳያችኋለሁ በቀላሉ ኢዚ ማኒ የምንሰራበት መንገድ አሳያችኋለሁ ለዛ ከመጨረሻው ድረስ መከታተላችሁ እንዳትረሱ እና ጋይስ እዚህ ጋር እንደምታዩት ብዙ ብዙ አሉ አሁን እዚህ ጋር እንደምታዩት ቤስት ሴለር ኢን ፎቶሾፕ ኤዲቲንግ እነዚህ አሁን የምታዩት በጠቅላላ ቤስት ሴለሮች ናቸው ጋይስ አሁን አስቡት እዚህ ጋር 5.0 ሪቪው ያለው ሰው ነው እዚህ ጋር $15 ስታርቲንግ አት $15 ነው እዚህ ጋር የሚሰራው በፎቶሾፕ ኤዲቲንግ ነው ማለት ነው ጋይስ ይሄ ሰውዬ 1k plus ኦርደር አለው አስቡት ጋይስ በአሁኑ ታይም 1 plus ኦርደር አለው ማለት ነው 1000 ኦርደር አለው ጋይስ እና ለአንድ ዲዛይን ደግሞ $15 ነው የሚያስከፍለው ማለት ለዛ አባዙት ጋይስ $15 ሲባዛ በ1000 አርጋችሁ ስታባዙ ስንት ይመጣ $15000 አለው ማለት ነው ጋይስ እዚህ ጋር 1000 ኦርደር አለው ጋይስ ከዚህ በኋላ ደግሞ ብዙ ኦርደር ይቀበል ምን ያህል በዚህ ዌብሳይት ላይ በጣም ፖቴንሻል እንዳለን ነው መናገር የሚፈልገው ማለት ነው ለዛ ብዙ ሰው ደግሞ ብዙ ጊዜ ኦንላይን መስራት በጣም የሆነ በቃ ስፔሻል ማጂክ ምናምን ያለ ይመስላል ግን ጋይስ ምንም ስፔሻል ማጂክ ኖሮ ምናምን ሳይሆን ትሪክ ነው አውትሳይድ ዘ ቦክስ በማሰብ ብቻ ነው ኦንላይን ላይ ሰርቫይቭ ማድረግ የሚቻለው ማለት ነው ጋይስ ለዛ እዚህ ጋር እንደምታዩት ብዙ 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 አንሊሚትድ የሆኑ ስራዎች አሉ ማለት እና እኛ በየራሳችን ፕሮፌሽን የፈለግነው አሁን ለምሳሌ ስኪል ካለን አሁን ለምሳሌ ግራፊክስ ዲዛይነር ልንሆን እንችላለን በግራፊክስ ዲዛይን እዚህ ጋር መጣን ጊግ ፖስት ማድረግ እንችላለን ማለት ነው ሶሻል ሚዲያ አሁን ለምሳሌ ሶሻል ሚዲያ በጣም ብዙ ፎሎወር አለን እንበል ወደ 50 ሺህ ፎሎወር አለን እንበል እዚህ ጋር መጣችሁ በዛ 50 ሺህ ፎሎወር ብር መስራት ትችላላችሁ አድቫንቴጅ መውሰድ ትችላላችሁ ማለት ነው ለዛ ጋይስ ምንም የሚከብድ ነገር የለም ማለት ነው እና እንዴት አድርገን ጊግ እንዴት ክሬት እናደርጋለን ጊግ ማለት እንደነዚህ ማለት ነው ይሄ ጊግ ይባላል ጋይስ እዚህ ጋር እንደምታዩት ጊግ አይ ዊል ኦፕቲማይዝ ወርድፕረስ ዌብሳይት ባይ ዮስት ኤስኢኦ ምናምን እነዚህ በጠቅላላ ጊጎች ናቸው ጊግ ማለት ያው ፕሮፋይላችን ማለት ነው አንድ ሰው ሲመጣ ወደኛ ይሄንን አይቶ ነው የሚገዛን ማለት ነው ለዛ እንዴት አድርገን እሱን ክሬት ማድረግ እንችላለን እንዴት አድርገን ፐብሊሽን ማድረግ እንችላለን እንዴት አድርገን ደግሞ ካስተመሮች ማምጣት እንችላለን የሚለውን በዛሬ ቪዲዮ እናያለን ማለት ነው ጋይስ አሁን እዚህ ጋር የምታዩት እኔ አሁን እስካሁን የምሰራቸው ስራዎች እነዚህ ናቸው ከዚህ በፊትም ብዙ ስራዎች ሰርቻለሁ ለዛ በእነሱ ከሰራው ደግሞ ያው ከረንትሊ አዳዲስ ጊጎች ስለምሰራ እነዛን ጊጎች ዲሊት አድርጊያቸዋል እነዚህን ደግሞ ሶስቱ ጊጎች በቅርብ እንትን ያልኳቸው ናቸው ማለት ነው ለዛ አሁን እዚህ ጋር እንደምታዩት ዱ ፕሮሞሽን ሼር ኮንቴንት ኦር ሊንክ ኦን ማይ ሶሻል ሚዲያ ቅድም እንዳልኳቸው ማለት ነው አሁን እኔ ሶሻል ሚዲያ ኢንስታግራም ላይ ወደ 2000 ምናምን ፎሎወር አለኝ ኢንስታግራም ላይ የእነሱን ሼር መደረግ የሚፈልገው ነገር ሼር ያረኩላችሁ ብር ቀበላለሁ ማለት ነው እዚህ ጋር ደግሞ እንደምታዩ ዲዛይን አይ ዊል ዲዛይን አን አውትስታንዲንግ ፌስቡክ ካቨር ኤንድ ዩቲዩብ ቻናል አርት ቪዲዮ በዚህም ደግሞ አውጥቻለሁ ማለት ነው እዚህ ጋር ዱ 100 ኢሜጅ ባክግራውንድ ሪሙቫል ፎር ቬሪ ቺፕ ፕራይስ ጋይስ በዛሬ ቪዲዮ ትልቅ ጊፍት ነው ይዤላችሁ የመጣሁት ይሄንን ነው ዛሬ ፎከስ የምናደርገው ማለት ነው እሺ ጋይስ ጊጉን ስታዩት ይሄን ይመስላል የኔ ጊግ ማለት ነው እዚህ ጋር እንደምታዩት ሲሜ ማለት አላዛሩ ሸት ይላል አይ ዊል ዱ 100 ኢሜጅ ባክግራውንድ ሪሙቫል ፎር ቬሪ ቺፕ ፕራይስ ማለት ኢሜጅ ባክግራውንድ ሪሙቫል ምን ማለት ነው የሚለውን ስናየው እዚህ ጋር እቺ አለች ከጀርባ ያለው ኢሜጅ በጠቅላላ ሪሙቭ ሆኖ እዚህ ጋር እንደምታዩት ሪሙቭ ይሆናል ማለት እና ጋይስ ለዚህ ብለው ማለት ነው ብዙ ብር የሚከፍሉ አሉ ይሄንን መንገድ የማያውቁ ሰዎች ብዙ ሰዎች አሉ እና ጋይስ እኛ ያንን አድቫንቴጅ ነው የምንወስድባቸው ማለት ነው ጋይስ ለዛ እዚህ ጋር እንደምታዩት ነው አሁን ኮምፒቲሽኑ እንትን ለማለት ብዙ ባክግራውንድ ሪሙቭ የሚያደርጉ ሰዎች አሉ ግን ይህን ኮምፒቲሽን
ለማያስ ፈልጌ 30 ኢሜጅ አድርጌዋለሁ ጋይስ 30 ኢሜጅ ብዙ ሊመስል ይችላል ግን በነፃ በፍሪ ስትራቴጂ በማሳያችሁ ነው ይሄን ባክግራውንድ ሪሙቭ እናረጋግጥ ማለት ነው እሱም ደግሞ እንዳልኳችሁ መጨረሻ ድረስ ተከታተሉኝ እና እንደ ጊፍት እሰጣችኋለሁ ማለት ነው በዛ ሲጋ እንደምታዩት አሁን ፓኬጆች አሉ ቤዚክ ፓኬጅ 30 ኢሜጅ ነው እና ደግሞ በ$5 ማለት ነው እዚጋ ስታንዳርድ ፓኬጅ ደግሞ በ$10 50 ኢሜጅ ማለት ነው በፕሪሚየም ፓኬጅ ደግሞ $15 100 ኢሜጅ ማለት ነው ጋይስ መቶ ኢሜጅ በጣም ብዙ ሊመስለን ይችላል ግን በማሳያችሁ ስትራቴጂ በጣም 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 ቀላል ነው ማለት ነውና እና ጋይስ ምን ያህል ኢዚ እንደሆነ አስቡት ጋይስ ይሄን ባክግራውንድ ሪሙቭ ለማድረግ አስቡት 5 ደቂቃ በማይሞላ ነው ይሄን ባክግራውንድ ሪሙቭ ምናረገው ማለት ነው ለዛ ጋይስ በጣም በጣም ምርጥ ስትራቴጂ ነው ማለት ነው እሺ ጋይስ እንዴት አድርገን ነው ጊግ ክሬት ምናረገው የሚለውን ስናይ ጊግ የሚለው ውስጥ እንገባለን ሚሎስ ከገባን በኋላ እዚህ ጋር ክሪኤት ኒው ጊግ ብለን እንነካዋለን ማለት ነው ክሪኤት ኒው ጊግ ካለን በኋላ ጋይስ እኔ አሰ ጊፍት የኔን ስትራቴጂ ኮፒ ፔስት ማድረግ ትችላላችሁ ማለት ነው ለዛ እዚህ ጋር ትመጡና የኔ ውስጥ ትገቡና ባይ ዘ ዌይ ከታች ሊንክ አስቀምጥላችኋለሁ በሱ ሊንክ ገብታችሁ ሳይን አፕ እንድታረጉ ጋብዛችኋለሁ ማለት ነው ዲስክሪፕሽን ታች የዚህን ዌብሳይት ሊንክ አስቀምጥላችኋለሁ ማለት ነው ለዛ ከገባችሁ በኋላ ጋይስ ሰርች ባሩ ላይ ሄዳችሁም አላዛር ውሸት ብላችሁም ሰርች ማድረግ ትችላላችሁ ከዛ በኋላ እንደዚህ የባክግራውንድ ሪሙቭ የሚለውን ጊዜ ክሊክ ታደርጉትና ወደዚህ ያመጣችኋል ማለት ነው አይ ዊል ዱ 100 ኢሜጅ ባክግራውንድ ሪሙቫል ፎር ቬሪ ቺፕ ፕራይስ የሚለው ማለት ነው እኔ ሙሉ ለሙሉ ያረኩትን ነገር እዚህ ጋር ኮፒ ፔስት እንድታረጉት ነው ማለት ነው ጋይስ ለዛ አሁን እዚህ ጋር አይ ዊል ዱ የታለ አሁን እዚህ ጋር አይ ዊል ዱ 100 ኢሜጅ ባክግራውንድ ሪሙቫል የሚለውን ኮፒ ታረጉትና እዚህ ጋር ኮፒ ትሉትና ትመጡና እዚህ ጋር ፔስት ታረጉታላችሁ ማለት ነው ቺኛዋን አይ ዊል የምትለዋን ታጠፋታላችሁ ለምን እዚህ ጋር አይ ዊል የሚል ስላለ ማለት ነው ከዛ እዚህ ጋር ደግሞ ካታጎሪ ሴሌክት አድርጉ ይለናል እሱንም ደግሞ እዚህ ጋር መታችሁ ካታጎሪውንም ማየት ትችላላችሁ ወደ ታች ዝቅ ዝቅ አድርጋችሁት ከዛ እዚህ ጋር ዲዛይን ስለሆነ ግራፊክስ ኤንድ ዲዛይን ብላችሁ ግራፊክስ ዲዛይን ካታጎሪውን ትትሉታላችሁ ማለት ነው ከዛ ጋይስ እዚህ ጋር እየመጣችሁ የኔ የተጠቀምኩትን ሜተድ ኮፒ ፔስት ማድረግ ትችላላችሁ ማለት ለዛ እያንዳንዱ እዚህ ስጣውን ጊግ ውስጥ ገብቼ እያንዳንዱ ነገር ስጽፍ ጊዜ ይፈጅብኛል ለዛ ዋና ዋና ፖይንቱን ባሳያችሁ ይሻላል ብዬ ነው ለዛ ጋይስ ምንም የሚከብድ ነገር የለም እነዚህን ፎሎ ማድረግ ነው አሁን ጊግ ታይትል ካለ እዚህ ጋር መጣችሁ የኔ ያልኳችሁ ይሄንን ጊግ ታይትል ኮፒ ፔስት አድርጉታላችሁ ማለት ነው ካታጎሪ የሚላለ ግራፊክስ ዲዛይን ምናምን ትሉታላችሁ እና ደግሞ ሰርች ታግ የሚላለ እሱን ደግሞ ባክግራውንድ ሪሙቨር ፎቶሾፕ ምናምን ምናምን ብላችሁ ታግ አምስት ታግ ነው ማክሲመም ከዛ በኋላ ኔክስት ትሉታላችሁ ማለት ነው ከዛ በኋላ እዚህም ጋር ትመጡና ወደ ታች ማለት ነው ፓኬጃችሁን ታስተካክሉታላችሁ ማለት ነው አሁን እዚህ ጋር ይሄው ፓኬጅ ይላል እዚህ ጋር ይሄንም በቃ ዳይሬክትሊ ከኔ ኮፒ ፔስት ማድረግ ትችላላችሁ ጋይስ እኔ ምንም ችግር የለብኝም ለእናንተ አሰጊፍት ሰጣችኋለሁ ማለት ነው እዚህ ጋር እንደምታዩት $5 ቤዚክ ፓኬጅ አለ $10 ስታንዳርድ ፓኬጅ አለ እና $15 ፕሪሚየም ፓኬጅ አለ ማለት ለዛ ጋይስ ዳይሬክትሊ ኮፒ ፔስት አድርጉት ምንም ችግር የለውም እና እነዚህንም ነገሮች ሙሉ ለሙሉ ዳይሬክትሊ ኮፒ ፔስት አድርጉት ምንም አይመስለኝም ከዛ ሶሻል አይ ሚን ሶርስ ፋይል ሚል አለ እነሱን ቲክ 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 ታደርጉታላችሁ ሃይ ሪዞሉሽን እዛው ጋር ይመጣላችኋል ማለት ነው እዚህ ጋር ጊጉን ወደ ታች ብላችሁ ይሄኛውን ፓርት ከጨረሳችሁ በኋላ ሴቭ ኤንድ ኮንቲኒው ካላችሁት በኋላ እነዚህን ዳይሬክትሊ ኮፒ ፔስት ማድረግ ትችላላችሁ ምንም የሚከብድ ነገር የለም ግን እያንዳንዱ ሳሳያችሁ በጣም ጊዜ ይፈጃል ማለት ነው ታርገን ነው ይሄን ባክግራውንድ ሪሙቭ ማድረግ የምንችለው የሚለውን ስናይ ይሄን ጋይስ ለእናንተ አሰ ጊፍት በጣም ስለመወዳችሁ አሰ ጊፍት እሰጣችኋለሁ ማለት ነው እዚህም ቻናል ደግሞ ጋይስ አዲስ ከሆናችሁ ሰብስክራይብ አድርጉልኝ ሰብስክራይብ ስታደርጉ ላይክ ስታደርጉልኝ ይሄን ቪዲዮ እኔም በጣም ምርጥ እንደዚህ ስትራቴጂዎች እና እኔ የምጠቀማቸውን ማንም የሚያውቃቸውን ቶፕ ሲክሬቶች ለእናንተ ሼር አደርግላችኋለሁ ማለት ነው ለዛ ጋይስ ሰብስክራይብ አድርጉልኝ ሰብስክራይብ ስታደርጉ ላይክ ስታደርጉ እኔንም እያበረታታችሁኝ አሪፍ እንደዚህ ቪዲዮ አመጣላችኋለሁ ማለት ነው ለዛ አዲስ ታብ ትከፍቱና ለዛ አዲስ ታብ ትከፍቱና ቢጂ ሪሙቭ ብላችሁ ሰርች ታደርጋላችሁ ማለት ነው ለዛ ጀስት ቢጂ ሪሙቭን ብላችሁ ጉግል ላይም ሰርች ማድረግ ትችላላችሁ ወይም ደግሞ ቀጥታ ወደ ዌብሳይቱ remove.bg ብላችሁ ገብታችሁ ማየት ትችላላችሁ ማለት ነው እዚህ ጋር ስክሪኑን ፖዝ አድርጋችሁ ማየት ትችላላችሁ ጋይስ ይሄ በነፃ ሪሙቭ የምናደርግበት ዌብሳይት ነው ማለት ነው ጋይስ ይሄ ማንም ሰው አያውቀውም የሚገርማችሁ ነገር ማለት ነው እና እዚህ ጋር ስትመጡ ማለት ነው እንዳሳየዋችሁ
ይህን ባክግራውንድ ባየሮች መጥተው እኛን ኦርደር ሲያደርጉን እነዚህ ባክግራውንድ ሪሙቭ ለማድረግ ጋይስ እስከ $5 ይከፍሉናል ማለት ነው። አስቡት፣ የአምስት ደቂቃ በማይሞላ ስራ ውስጥ ማለት ነው። እና ምን ያህል ፓወርፉል የሆነ ስትራቴጂ እንደሆነ አስቡት ጋይስ። እና እዚህ ጋር ፕሪሚየም ፓኬጅን ደግሞ እንትን ካሉ $15 ሪሙቭ ለማድረግ ብቻ ማለት ነው። ይህንን ባክግራውንድ ከጀርባ ያለውን የልጅቷ ከጀርባ ያለውን ባክግራውንድ ሪሙቭ ለማድረግ ብቻ እስከ $15 ከ$5 እስከ $15 ድረስ ይከፍሉናል ማለት ነው። ለዛ ጋይስ በጣም በጣም ፓወርፉል የሆነ ስትራቴጂ ነው ይዤላችሁ የመጣሁት። ለዛ ጋይስ ምንድን ነው እንዴት አድርገን ነው አፕሎድ አድርገን እንዴት አድርገን ሪሙቭ የሚያደርገውን ስናይ እዚህ ጋር ሪሙቭ ዶት ቢጂ ብላችሁ ከገባችሁ በኋላ አፕሎድ ኢሜጅ ትሉታላችሁ። ጀስት ዝም ብዬ አንዱን ኢሜጅ ልምረጥና አላሳያችሁ። ጀስት ይህንን አንድ ኢሜጅ አፕሎድ ታደረጉና ከዛ በኋላ እሱ ከጀርባ ያለውን ነገር በጠቅላላ ሪሙቭ ያደርግልናል ማለት ነው። እዚህ ጋር እንደምትታን አፕሎዲንግ ይላል። ከዛ በኋላ በትንሽ ደቂቃ ራሱ አይሞላም ወዲያውኑ ከጀርባ ሪሙቭ ያደርግልናል ማለት ነው። ይሄው ጋይስ ቅድም አፕሎድ ያደረኩት ኢሜጅ አሁን እንደምታዩት ከጀርባ ምንም ምንም ነገር ባክግራውንዱ ሪሙቭ ሆኗል ማለት ነው። ጋይስ አስቡት፣ ስንት ደቂቃ ላይክ ደቂቃ ራሱ አይሞላም በትንሽ ደቂቃ ውስጥ ብቻ ማለት ነው ከጀርባ ያለው ሪሙቭ ሆኗል። አሁን ይሄ እነሱ የሚፈልጉበት ምክንያት አሁን ለምሳሌ አማዞን ላይ ሻጭ ሊሆኑ ይችላሉ። ባክግራውንዱ ግዴታ ሪሙቭ መሆን አለበት ማለት ነው። ለምን አንዳንድ ቦክሶች ላይ ፔስት ለማድረግ ይሆናል፣ የተለያዩ አይነት ፕሮዳክቶች ላይ ፔስት ለማድረግ ይሆናል። ለዛ እነሱ ይፈልጉታል። እና የሚገርመው ነገር እነሱ እንዴት ሪሙቭ ማድረግ እንደሚቻል አያውቁትም ማለት ነው። ለዛ እዚህ ፋይቨር የሚባለው ፕላትፎርም ላይ በመምጣት ነው እንደኛ አይነት ሰራተኞችን ሀየር የሚያደርጉት ማለት ነው ጋይስ። ለዛ እኛ ደግሞ አስቡት አንድ ደቂቃ በማይሞላ ውስጥ ነው ይህንን ባክግራውንድ ሪሙቭ ያደረግ ነው ማለት ነው። ለዛ እቺን ቱል በጣም ወሳኝ ቱል ናት። ለእናንተ ደግሞ አሰ ጊፍት ሰጥቻችኋለሁ ማለት ነው። ከእናንተ የሚፈልገው ጋይስ ሰብስክራይብ እና ላይክ እንድታደርጉልኝ ብቻ ነው ማለት ነው። ለዛ ምንም ነገር ከእናንተ አልፈልግም። ሪሙቭ ዶት ቢጂ ስላሽ አፕሎድ የሚለው እስከገባችሁ በኋላ ጀስት ይሄንን ሪሙቭ እንዲያደርግ ኢሜጅ ከመረጥን በኋላ ወዲያውኑ አንድ ደቂቃ ባልሞላ ውስጥ ሎጊን ሳናደርግ ነው ጋይስ፣ አስቡት። እዚህ ጋር ሎጊን ሳይናፍ የሚላለ ወደ ውስጥ ሳንገባ ጀስት ሪሙቭ ማድረግ እንችላለን ማለት። ለዛ ከጨረስን በኋላ እዚህ ጋር ደግሞ ዳውንሎድ ማለት ነው። ምንም የሚከብድ ነገር የለም። ዳውንሎድ እናደርገውና ሴቭ እናደርገዋል። ከዛ እዚህ ጋር መተን ኦርደር ላረገን ሰው እንሸጥለታለን ማለት ነው። ለዛ አስቡት እዚህ ጋር አሁን እኔ እንደኔ እንደኔ የኔ ፓኬጅ ነው እዚህ ጋር ማሳያችሁ 30 ኢሜጅ በ$5 ነው ማለት ነው። አስቡት እዚህ ጋር ስንት ደቂቃ ይፈጅብኛል አሁን ይሄን ሪሙቭ ለማድረግ። በ10 ደቂቃ አልጨርሰውም። 30 ኢሜጆቹ በ10 ደቂቃ ሚኒመም በ10 ደቂቃ ጨርሰዋለሁ ማለት ነው። ለዛ ምንም ምንም እዚህ ጋር የሚከብድ ነገር የለም ማለት ነው ጋይስ። በጣም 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 ምርጥ ምርጥ ስትራቴጂ ነው ይሄ። ሁላችሁም አክሽን እንድትወስዱበት እፈልጋለሁ ማለት ነው። ግን ግራ የተጋባችሁ ጥያቄ ወይም ደግሞ ግር ያላችሁት ነገር ካለ ጋይስ ምንም ምንም ሄዚቴት እንዳታደርጉ ከታች ኮሜንት ላይ ኮሜንት አድርጉልኝ፣ እኔ ደግሞ ወዲያውኑ መልስላችኋለሁ ማለት ነው። ኢንስታግራም ላይም ደግሞ ገብታችሁ ፎሎ አድርጋችሁ ሜሴጅ መላክ ትችላላችሁ። አላዛር ውብሸት ዋን ብላችሁ ሜሴጅ ብትልኩልኝ እኔ ወዲያውኑ ሪስፖንድ አደርግላችኋለሁ ማለት ነው። ለዛ ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ይሄ ቪዲዮ ከተመቻችሁ ላይክ አድርጉልኝ ጋይስ፣ ላይክ ስታደርጉልኝ እኔ አሪፍ አሪፍ ቪዲዮ እንደዚህ ይዤላችሁ እመጣለሁ። ለዚህም ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።